አንደኛው የዓለም ጦርነት ማብቃት ለሁቨር ችግሮችን አመጣ። በጣም በቁጥብነት አፍርቷት የነበረችውና ሊያገባት አስቧት የነበረችው ጓደኛው ከጦርነት የተመለሰ መኮንን ለማግባት መወሰኗን አረዳችውና በሌላ በኩል ደግሞ ኃያልነቱን በመስሪያ ቤቱ ያቀዳጀው የጀርመኖች ፋይል ጦርነቱ አብቅቷልና አስፈላጊነቱ ከጥያቄ ላይ ወደቀ። የመረጃ ሰው የሆነው ሁቨር ታዲያ ምክንያት አስሶ ማግኘት አልተሳነውም። በዚህ ወቅት ታዲያ እስከ መጨረሻው አጥብቆ የጠላው የነበረውና የኃያልነቱ ምንጭ የሆነው ኮሙኒዝምን አገኘ። He did his own study of the American Communist Party. የአሜሪካን ኮሚኒስት ፓርቲ በተመለከተ የራሱን ጥናት አደረገ። እናም በ1917 ሌኒን ቡድኑን በሩሲያ ላይ የፈጠሩት አደጋ አይነት እነሱም በአሜሪካ ላይ ይፈጥራሉ የሚል ስጋት ነበረው። አንደኛው የዓለም ጦርነት ካበቃ ዓመት ሳይሞላው በመላው አሜሪካ ከተሞች ቦምቦች ፈነዱም። በዋሽንግተን ከተማ ደግሞ በሁቨር አዲሱ አለቃው ዋና አቃቢ ሚቸል ፓልመር መኖሪያ ቤት በራፍ ላይ ፈነዳም። በወቅቱ የዋና አቃቢው ወጣት አማካሪ የነበሩት ፍራንክሊን ሩዝቬልት ለጥቂት ተረፉም። በእርግጥ ጥቃት ፈጻሚው አብሮ በመፈንዳቱ የበዛ መረጃ አልነበረም። ከፍንዳታው የቀረው የሰውየው ጫማና የተወሰኑ በራሪ ወረቀቶች ብቻ ናቸውና ሁቨርና መሰሎቹ ታዲያ የጥቃቱ ፈጻሚዎች የውጭ ኃይሎች ናቸው፣ በተለይም ቦልሸቪኮች ሲሉ ደመደሙ። በዚህ አቋሙ ታዲያ አለቃው የጸረ ኮሚኒስት ዘመቻውን ይመራ ዘንድ ሾሙት። አለቃው ፓልመር በሚቀጥለው የምርጫ ዘመን ለፕሬዝደንትነት መወዳደራቸውን የሚያውቀው ሁቨር የማሸነፊያ ካርድ ይሆናቸው ይሆናል ሲል በጸረ ኮሚኒስት አደኑ ተጠመደበት። እንደተለመደው መረጃዎችን ከየምንጩ እየሰበሰበ ማከማቸትና መተንተን ቀጠለበት። He began interviewing American radicals. He began studying the works of Lenin and Trotsky and Marx. የአሜሪካን አክራሪዎችን ቃለ መጠይቅ ማድረግ ጀመረ። የሌኒንን የትሮትስኪንና የማርክስን ስራዎች ያጠና ጀመር። ሁቨር በአሜሪካ ታሪክ ታይቶ የማይታወቅ ልዩ የሆነ ሐሳብ አቀደ። እሱ የብዙሃንን እስር ነበር ያቀደው። ሺዎችን በሺዎች ላይ ማሰር ነው ያቀደው። በቀደመው ጊዜ የጀርመን ስደተኞችን ፋይል ሁቨር ቢይዝም ኮሙኒስቶችን በተመለከተ የሰበሰበው ደግሞ እጅግ የላቀ ሆነም። 16000 ከአክራሪ ቡድኖች ጋር ግንኙነት አላቸው ሲልም የጠረጠራቸውን ሰዎች ሙሉ መረጃ ይዟል። እናም ከወራት በኋላ ከቀድሞ ሶቪየት ኅብረት ጋር ግንኙነት አላቸው የተባሉ ተጠርጣሪዎች ኮሙኒስቶች ላይ በመላው አሜሪካ ዘመቻ ከፈተም። ከፍርድ ቤት ማዘዣ እንኳን ሳያወጣ በሌሊት ባልን ከሚስት እየነጠለ ወደ ዘብጥያ አወረደም። 247 ያሉን ወደ ሩሲያ በመርከብ ሸኛቸው። የመገናኛ ብዙሃን ሁቨርና አለቃውን የትግሉ አሸናፊ ሲሉ ጀግና አደረጓቸው። ይህ ግን በቀዮቹ ኮሙኒስቶች ላይ የተጀመረው ዘመቻ ገና ትንሹ አካል ነበረም። ከሳምንታት በኋላ ከዛ ቀደም በአሜሪካ ታሪክ ታይቶ የማይታወቀው የፖሊስ ኃይል ተዘጋጀም። ስም ያልተጻፈባቸው 3000 የፍርድ ቤት ማዘዣዎች ተዘጋጁም። የሚታሰሩት ደግሞ የአሜሪካ ኮሙኒስት ፓርቲ አባላትና ተጠርጣሪ ኮሙኒስቶች ናቸው። ሁቨር ለሥራ ያመቸው ዘንድ ከኮሙኒስት ፓርቲው ውስጥ ባሉ የመረጃ ምንጮቹ አማካኝነት በመላው አሜሪካ በ33 ከተሞች ኮሙኒስቶች በተመሳሳይ ሰዓት ስብሰባ እንዲጠሩ አመቻቸ። እናም በየአካባቢው የሚገኙ ፖሊሶችን ጭምር በመጠቀም 10,000 አክራሪ የተባሉትን በመክበብ በቁጥጥር ስር ማድረግ ቻለም። በእስሩ ጊዜ መደብደብና ኃይል መጠቀም የተፈቀደ ያህል ነበረም። በዚህ ጊዜ ታዲያ ሁቨርና አለቃው የበረታ ተቃውሞ ገጠማቸው። በምክር ቤትም ጉዳዩ ቀርቦ ሕገወጥ የኃይል አጠቃቀም በሚል ተተቹ። ሁቨር ግን ከመውደቅ ይልቅ ይበልጥ እየተፈራ መጣም። ለዚህም በሚወስደው እርምጃ ሁሉ ተጠያቂ እንዳይሆን የበዛ ጥንቃቄ ማድረጉ ይነገርለታል። Hoover has not gone down in part because he's so careful, because he does what people tell him to do. ሁቨር በድርጊቱ ያልወደቀበት ምክንያት ጥንቁቅ በመሆኑ ነው። ምክንያቱም እሱ ያደረገው ሌሎች እንዲያደርግ ያዘዙትን ነው። እናም ያደረገውን መረጃ በማስደገፍ ማስረዳት ይችላል። የሁቨር መዛግብቶች ራሱን የሚከላከሉ ናቸው፣ እንዲሁም ለማጥቃትም ሊጠቀምባቸው ይችላል።
ይሁንና ወቅቱ አደጋ የበዛበትም ነበረ። ለሁቨር በአእምሮ ህመም ይሰቃዩ የነበሩት አባቱ አረፉ። በዚህ እንኳን እፎይታ ነው የተሰማው ይባላል። በሌላ በኩል ግን ስራውን ለማጣት ቋፍ ላይ መድረሱ ነበር ዋነኛው ችግሩ። ጊዜው እስኪያልፍ ዝቅ ብሎ በትዕግስት እየጠበቀም መወጣጫውን ማዘጋጀቱ አልቀረም። ጊዜውም ደረሰና ብዙ የማይታወቀውን የምርመራ ቢሮ በሚባለው የፖሊስ ተቋም በ29 ዓመቱ ምክትል ዳይሬክተር ለመሆን በቃ። የመረጃ ሰውነቱን በብቃት በማሳየቱ ዋና ዳይሬክተር ለመሆን ብዙ አልፈጀበትም። በፍትህ ሚኒስቴር መስሪያ ቤት ስር የነበረው የምርመራ ቢሮም ወደ ላቀ ደረጃ ማደራጀት ላይ ትኩረት አደረገ። ሁቨር ከጦሩ የተሻሉትን እየመረጠ ወደ ቢሮው እንዲቀላቀሉ አበርክቶ ሰራም። ልዩ የሆነ የፖሊስ ስልጠና ላይም ተጋም። ተቋሙን እንደገና አደራጀ። የጣት አሻራ የምርመራ ላቦራቶሪዎችንም አደራጀ። እኩዮቹ ትዳር ሲመሰርቱም እሱ ግን ስራውን ትዳር አደረገው። ቢሮው በአብዛኛው ማለት ይቻላል የእሱ ቤተሰብ ሆነ። የሰው ልጅ የሚከፍለው የመጨረሻ መስዋዕትነትንም ከፍሏል። በዘመኑ የባንክ ዘረፋ የአሜሪካ ዋነኛ ችግር ነበረ። ዘራፊዎቹ ከፖሊስ የበለጠ የጦር መሳሪያ ነበራቸው። ተሽከርካሪዎቻቸውም እንዲሁ ከፖሊስ የበለጡ ፈጣኖች። ሁቨር ትንሿ ቢሮ ካላት የሕግ ከለላ በላይ በመሄድ በመላው አሜሪካ በወሰደው እርምጃ ቀንደኛ የባንክ ዘራፊዎችን ገድሎና አስሮ ድል ተቀዳጀ። ዋሽንግተን ላይ ታጥራ የነበረችው ትንሿ የምርመራ ቢሮ ወደ ትልቅና የዛሬው የአሜሪካ የፌዴራል የምርመራ ቢሮ ኤፍቢአይ አደገች። ጠንካራ ወታደራዊ ስርዓት የሚከተል ጥብቅ አሰራርንም ዘረጋም። እኛ የኤፍቢአይ ሰዎች የቡድኑ አካል አድርገን ነው ራሳችንን የምንቆጥረው። አሜሪካንን ታላቅና ለመኖሪያ ምቹ የሆነች ሀገር ለማድረግ የምንሰራ። አሁን ዋነኛው የፌዴራሉ የምርመራ ቢሮ ኤፍቢአይ ራስ ሆነዋልና እናክብራቸው። የሁለተኛው የዓለም ጦርነት ሲጀመር ደግሞ ለሁቨር የተመቻቸ ሁኔታ ተፈጠረም። ፕሬዚደንት ሩዝቬልት የፖለቲካ ጠላቶቻቸውን ፍላጎት ለማወቅ በሁቨር መረጃ ላይ ተንጠለጠሉ። በሚስጥራዊ ትእዛዝም የሰለላ ሥራውን እንዲያስፋፋ አዘዙት። እንኳን ተፈቅዶላቸው እንዲያውም ሞትሮውን መረጃ መሰብሰብ እንጀራቸው ያደረጉት ሁቨር ስልክ ይጠልፉ፣ ፖስታ ይቀዱ፣ የሰዎችን ንግግር ይቀዱ፣ ቤትና ካዝና በተመሳሳይ ቁልፍ እየከፈቱ መረጃ መገልበጡን ቀጠሉበት። በዚህም በአሜሪካ ያሉ ታዋቂ ፖለቲከኞች፣ የንግድ ሰዎች፣ ተዋንያን ምንቁጡ የሁሉም ድብቅ መረጃዎች በሁቨር እጅ ገቡ። እናም የሚፈሩ ብቻ ሳይሆን አይነኬም ሆኑ። ከጃፓን የፐርል ሃርበር ወደ ጥቃት በኋላም አሜሪካ ወደ ጦርነቱ በቀጥታ ስትገባም የሀገር ደህንነትና ጸጥታ ጉዳይ በሁቨር እጅ ወደቀ። የአሜሪካ ጠላቶች ያሏቸውን እየሰበሰቡ ያስሩ ገቡ። ሌላው ቀርቶ ፕሬዚደንት ሩዝቬልት ሳያውቁ እንኳን ባለቤታቸው ቀዳማዊት እመቤት አይለን ሩዝቬልት ጭምር በሁቨር የጥርጣሬ ቀለበት ውስጥ ገብተው ነበረ። ለሁቨር የበዛ እርምጃ ደግሞ ምክንያቱ ኮሚኒዝም መሆኑን ይናገራሉ ራሳቸው። እነዚህ ቀይ ፋሽስቶች ዓላማቸውን ለማሳካት ይዋሻሉ፣ ያጭበረብራሉ፣ መረጃን ይቀያይራሉ። ማጭበርበር ደግሞ ዋነኛው ተግባራቸው። በኮሚኒስት ሰበብ ሁቨር የወሰዱት እርምጃ ዘመቻ ኩዊንቴል ፕሮ ተብሎ ይጠራል። በመጀመሪያ ዙር ትኩረቱ በአሜሪካ ኮሚኒስት ፓርቲ አባላት ላይ ቢሆንም በቀጣዩ ዘመቻ ግን ድንበሩ ያልተወሰነ ነበረ። ስጋት የተባሉት ሁሉ በኮሚኒስትነት እየተፈረጁ ሰለባ ሆነዋል። ከነዚህ መሃል የጥቁር መብት ተሟጋቹ ማርቲን ሉተር ኪንግ፣ ዕውቁ የፊልም ተዋናይ ቻርሊ ቻፕሊን ይጠቀሳሉ። የተፈረጁትን ሰዎች ደግሞ ለመክሰስ መረጃዎችን በሐሰት አመሳስሎ እስከ መስራት፣ ሕገወጥ የስልክ ጠለፋና ድምፅ መቅረጽ፣ ሰርጎ መግባትና የቤት ሰበራ ሁላ ሁቨር ይጠቀሙ ነበር። የሐሰት መረጃ በመገናኛ ብዙሃን በኩል ያሰራጫሉ። በዚህ የተነሳ የአሜሪካን ሀያላን ታዋቂ ሰዎች መረጃ የግል ሕይወታቸውን የሚመለከት ሳይቀር በሁቨር እጅ ገባም። የዘመቻ ገደብ ማጣት የመገናኛ ብዙሃንና የሕዝብ መነጋገሪያ መሆኑ አልቀረም። በዚህም የተነሳ ከፕሬዝደንት ትሩማን ሳይቀር የበረታ ተቃውሞ ገጠማቸው።
ኮሚኒዝምን እንደማልዋጋ ነግራቸዋለሁ። ጥሩን ኤፍቢአይ እንደ ገስታፖ ወዳለው ምስጢራዊ ፖሊስ አንቀይረው። ወትሮም ጠላት መፍጠርና ታላቅነታቸውን እንደጠበቁ መቆየት የማይሳናቸው ሁቨር ሌላ የዘመቻ ግንባር አላጡም። የመረጃ ምንጭም፣ የመሞቻ መሳሪያም፣ የማጭበርበሪያ መረጃ ማሰራጫም፣ የጥቁር ገበያ ገንዘብ መሰብሰቢያ አድርገው ይጠቀሙበት የነበረው ማፊያ ነበረ በዚህ ጊዜ የዘመቻቸው ግንባር ያደረጉት። በአሜሪካን የገነኑ የማፊያ መሪዎችን ሰብስበው ወደ ወህኒ ወረወሩ። ቀደም ሲል የሰበሰቡት መረጃ ደግሞ የሚፈልጉትን ለመከወን አላስቸገራቸውም። ሁቨር አይነኬ የሚባሉትን ሁሉ ወደ ወህኒ የሚወረውሩም በማንም የማይመለሱ ስለ ሁሉም የሚያውቁ ሆነው ብቅ አሉ። ከዚህ ዘመቻ በኋላም የሁቨር ኃያልነት እጅግ እየበዛ መምጣቱ ፖለቲከኞችን ጭምር ማሳሰቡ አልቀረም። እንዲያውም ፕሬዚደንት ትሩማንና ፕሬዚደንት ኬኔዲ ከመንበራቸው ሊፈነግሏቸው አሲረው እንደነበረ ይነገራል። ግና ሁቨር የያዙትን መረጃ እየተጠቀሙም የወንጀል ተጠየቅ ካርድ እየመዘዙም በማስፈራራትም በማጋለጥም የማይነቀነቁ ሰው ሆኑ እንጂ። እንዲያውም በፕሬዝደንት ኬኔዲ ግድያ እጃቸው አለበት የሚሉም የሴራ ተንታኞች አንዱ ምክንያት ኬኔዲ ሁቨርን ከስልጣናቸው ለማስነሳት መገዳደራቸው ነው ይላሉ። የኬኔዲ ግድያ እውነት እንዳይወጣ ያፈኑትም ሁቨር ናቸው የሚሉ አልታጡም። በኬኔዲ ግድያ ዕለትም የፈረስ ግልቢያ ውድድር ቁማር ሲጫወቱ መታየታቸው የደስታቸው ማሳያ ነውም ይባላል። እናም ሁቨር በእጃቸው ያለውን መረጃ በመጠቀም ከድብቁ የስለላና የወንጀል መረብ ጋር ያላቸውን ግንኙነት እየተጠቀሙም ያሻቸውን የሚያስወግዱ መረጃ እያወጡ ስብዕናን እያቆሸሹ ሰውን ለውድቀት በመዳረግ በአሜሪካ ነገሱ። በዚህም ከማንም በላይ የሚፈሩ ከማንም በላይ የሚታወቁ ሆኑም። እናም ያልተመረጠው ፕሬዝደንት እስከ መባል ደረሱ። ከመንበራቸው የሚነቀንቃቸው አይደለም ስማቸውን በክፉ እንኳን ማንሳት እስከማይቻልበት ደረጃ ደረሰ። ፖለቲከኞቹ የሚያስወግዷቸው ዘንድ ስላልተቻላቸው ወዳጅነታቸውን መረጡ። እንዲያውም ፕሬዝደንት ጆንሰን አሞጋግሰው የሥልጣን ዘመናቸውን ጨመሩላቸው። የዕድሜ ልክ የኤፍቢአይ ዳይሬክተር ሁኑ አለዋቸው። በሰፈሩት ቁና መሰፈር አይቀርም ይባላልና ሁቨር ስማቸው ይቆሽሽ ዘንድ ተራቸው ደረሰ። በእርግጥ መረጃውን ማፊያና የተለያዩ ቡድኖች አውጥተውታል ቢባልም ጠላቶቻቸው ሁሉ ተረባረቡባቸው። ከምክትላቸው ክላይድ ቶምሰን ጋር አንሶላ የሚጋፈፉ ግብረ ሰዶማዊ ናቸው ተባሉም። መገናኛ ብዙሃን መረጃውን እያጣቀሱ ወሬውን ያራግቡት ገቡ። አሜሪካንን ይዘውሩ የነበሩት ሁቨር ጠላተ ብዙ ናቸውና ሁሉም ተነሱባቸው። ቁማር ወዳድነታቸውም እንዲሁ ተጋኖ ይወራ ጀመረ። ሁቨርም እጅግ ድብርት ተጭኗቸው የመጠጥ ሱሰኝነታቸውን በዛም። እናም ሳይጠበቅ ለብቻቸው በሚኖሩበት ቤታቸው ሞቶ ተገኙ። በልብ ህመም የተነሳ ሞቱ ተብሎ በይፋ ተነገረ። ፕሬዚደንት ኒክሰን በተገኙበት በታላቅ ክብርም ተቀበሩ። Congress ordered that Hoover's body lie in state in the Capitol Rotunda, an honor never before accorded to a civil servant. I can say from personal knowledge that he is a man who has never served a party. He has always served his country and he deserves credit. ከግሉ ቀቴ ተነስቼ መናገር እችላለሁ። እሱ መቼም ቢሆን ፓርቲን ያላገለገለ እሱ ሁሉ ጊዜ ሀገሩን ያገለገለ ሰው ነው። ለዚህም የሚገባውን ምስጋና ያገኝ ይገባል። ጆን ኤድጋር ሁቨር በአሜሪካ ታሪክ የመረጃ ኃያልነትን ተረድተውም ሳይመረጡ የነገሱ ናቸው። በሕጋዊም ሆነ በሕገ ወጥ መንገድ መረጃን በእጃቸው ያደርጋሉ። በቀጥታም ሆነ በተዘዋዋሪ በመጠቀም ጠላት የሚሏቸውን ያስወግዱበታል፣ ያሸማቅቁበታል። በዚህም በተራው ሕዝብ ብቻ ሳይሆን በአሜሪካ ፕሬዝደንቶች ዘንድ እንኳን የማይደፈሩ ለመሆን የበቁ ናቸው። የበዙቱ ለአሜሪካ ጥቅም የሰሩ የግል ሕይወታቸውን ጭምር መሥዋዕት የከፈሉ ጀግና ናቸው ይሏቸዋል። ለዚህም ከትንሽ መስሪያ ቤትነት አንስተው ለታላቅነት ያበቁት የፌዴራሉ የምርመራ ቢሮ ኤፍቢአይ ዋና መስሪያ ቤት ሁቨር ሕንፃ በመባል እስከ ዛሬ ድረስ ይጠራል። በሌላው ገጽ ደግሞ እኩይ ከሥልጣናቸው በላይ የተጓዙ አምባገነን ነፍሰ ገዳይ አረመኔ ያደርጓቸዋል። የማይካደው ግን የመረጃን ኃያልነት ተረድተው ከ4 አስርተ ዓመታት በላይ አሜሪካንን የዘወሩ መሆናቸው ነው።